ኢትዮጵያ ያገለገሉ ቃዎችና ተሽከርካሪዎች ወደ ገበያው ሲገቡ ከሚከፈልባቸው ታክስ በርጅናቸው ምክንያት የሚቀነሰው የገንዘብ መጠን አስቀርታለች። የገበያዎች ሚኒስቴር ውሳኔውን በይፋ ለመኪና ነጋዴዎች ባሳውቅም ተጽዕኖ ማሳደር ግን ጀምሯል። ገበያውን የሚያቆት የቪትስ ዋጋ እስከ 70,000 የኮሮላ እስከ 90,000 ብር ሊጨምር ይችላል ሲሉ ተደምጧል። የገበያዎች ሚኒስቴር ያገለገሉ ቃዎች ወደ ኢትዮጵያ ሲገቡ ከሚከፈልባቸው ቀረጥ በርጅናቸው ምክንያት ይደረግ የነበረውን ቅናሽ አስቀርቷል። ውሳኔው በቀጥታ ከሚመለከታቸው መካከል ያገለገሉ ተሽከርካሪዎች አስመጪዎች ውሳኔው በይፋጃቸው አልደረሰም። አውቶቲ የተባለ ተሽከርካሪ መገበያ ድረገጽ መስራችና ባለቤት አቶ ዮብ ከበደ የገበያዎች ሚኒስቴር ውሳኔ ለገበያው ዱብዳ ሆኗል ሲሉ ይናገራሉ። አገር ውስጥ መኪና ያስገቡ ሰዎች በአዲሱ ቀረጥ እንዲቀረጡ እየተደረገ ነው። ዛሬ ጉምሩክ በተሄድ መኪና ያስመጪዎች በአዲሱ ነው የሚስተናገዱት ተብለው መኪና እንዳይወጣ ተይዟል የሚሉት አቶ ዮብ ቀደም ብለው ወደ ኢትዮጵያ የገቡ ተሽከርካሪዎች ላይ ጭምር አዲስ ውሳኔ ተጽዕኖ ማሳደሩን ተናግሯል። የገበያዎች ሚኒስቴር ውሳኔውን በይፋ ካላሳወቃቸው የተሽከርካሪ ነጋዴዎች መካከል አንዱ አቶ ኑረዲን ሬድዋን ናቸው። በሰሚ ሰሚን የሰማነው ፎቶ የተነሳ ወረቀት ምናምን እንጂ ሙሉ መረጃው ወይም መመሪያው የለንም ሲሉ ይናገራሉ። አቶ ሬድዋን የተጠቀሱት እና በገበያዎች ሚኒስቴር ወይዘሮ አዳነች አበቤ ግንቦት 7 ቀን 2011 ዓ.ም ተፈርሞ የወጣ የተባለ ደብዳቤ በማህበራዊ ድረገጾች ሲዘዋወር ታይቷል። የጸደቁ መመሪያዎች ስለመላክ የሚል ርዕስ የተሰጠው ይሄ ደብዳቤ ለጉምሩክ ኮሚሽን የተላከ እንደሆነ ይጠቁማል። በደብዳቤው ማንኛውም ያገለገለ ዕቃ ተሽከርካሪን ጨምሮ ወደ ሀገር ውስጥ በሚገባበት ጊዜ ቀረጥና ታክሱ ለመወሰን ምንም አይነት የእርጅና ቅናሽ አይደረግም የሚል ሀሳብ ተካቶበታል። እስካሁን በነበረው በኢትዮጵያ መንግስት አሰራር መሰረት የተሽከርካሪ ቀረጥ በመኪናው የሲሲ መጠን በተመረተበት ጊዜና በተገዛበት ዋጋ ይተመናል። ተመረተ አንድ አመት የሞላው ተሽከርካሪ ወደ ኢትዮጵያ ሲገባ ከሚከፍለው ታክስ 10% በእርጅና ሳቢያ ይቀነስለታል። ከተመረተ 2 አመት የሞላው ተሽከርካሪ የእርጅና ቅናሽ 20% ነበር። ከ3 አመት በላይ የሆናቸው ተሽከርካሪዎች ከሚከፈልባቸው ታክስ 30% ቅናሽ ሲቀነስላቸው ቆይቷል። ይህ አሰራር በድንገተኛ ውሳኔ ሲቀየር በኢትዮጵያ ጎዳናዎች በብዛት የሚታየው ቪትስ የተባለ መኪና ዋጋ በ70,000 ብር ገደማ፣ ኮሮላ በአንጻሩ 90,000 ብር ገደማ እንደሚጨምር አቶ ዮብ ተናግረዋል። አቶ ዮብ ኢትዮጵያ ውስጥ ከድሮ በበለጠ ተሽከርካሪ የቅንጦት ነው የሚሆነው። አነስተኛ መኪና ከ500,000 ብር በታች አትገዛም። አንዲት ትንሽ የመኪና 500,000 ብር ገዝቶ ሊጠቀም የሚችሉ ምን አይነት ሰው ነው ሲሉ ይጠይቃሉ። አቶ ኑረዲን በበኩላቸው በዚህ ውሳኔ ምክንያት አሁን ገበያው ላይ ያሉት መኪኖች ዋጋ ይጨምራል ሲሉ ተናግረዋል። የመከላከያ ከፍተኛ አመራሮች በጠቅላይ ሚኒስትር ጽህፈት ቤት ቅጥር ግቢ ውስጥ እየተከናወኑ ያሉ ግንባታዎችን ጎበኙ። ከጉብኝቱ በኋላም አመራሮቹ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ቆይታ አድርገዋል። በዚህም ወቅት ጠቅላይ ሚኒስትር ዶክተር አብይ በከተማው የሚደረጉትን የሸገርን የማስዋብ ፕሮጀክትና ለዜጎች የሚኖራቸውን ሁለንተናዊ ፋይዳ ለአመራሮቹ ማብራራታቸውን የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት የአዲስ አበባን ወንዞች ዳርቻዎችና ሌሎች ተያያዥ መናፈሻዎችን ለማልማት ይፋ የተደረገው ፕሮጀክት ለመደገፍ ገንዘብ ለማሰባሰብ ባለፈው እሁድ ገበታ ለሸገር መዘጋጀቱ ይታወሳል። ሸገርም ማስዋብ ፕሮጀክት በሚል የ29 ቢሊዮን ብር ፕሮጀክት ይፋ መደረጉ ይታወቃል። ከተማዋን ለሁለት ከፍለ የሚፈሱ ወንዞች ላይ ያተኮረው ፕሮጀክቱ ከሰሜን አዲስ አበባ እንጦጦ ተራራ እስከ አቃቂ ወንዝ ያለውን 56 ኪሎ ሜትር እንደሚሸፍንም ታውቋል። ፕሮጀክቱ በሶስት ዓመት ውስጥ ይጠናቀቃል ተብሎ ይጠበቃል። የእንግሊዟ ጠቅላይ ሚኒስትር ስልጣን እንደሚለቁ አስታወቁ። ጠቅላይ ሚኒስትር ቴሬዛ ሜይ ስልጣናቸውን የሚለቁት ፓርቲያቸው አዲስ ጠቅላይ ሚኒስትር ለመምረጥ ዝግጅት ላይ መሆኑን ተከትሎ ነው ተብሏል። በዳውኒንግ ስትሪት ባደረጉት ንግግር ብሪታንያ በ2016 ከአውሮፓ ህብረት ለመነጠል ያደረገችውን ሪፍረንደም ለማስፈጸም የምችለውን ሁሉ ጥረት አድርጌያለሁ ሲሉ ተደምጠዋል። ብሪታንያ ከህብረቱ እንድትወጣ ማድረግ ባለመቻላቸው እንደሚጸጸቱም ተናግረዋል። ሆኖም አዲሱ የሚሾሙ ጠቅላይ ሚኒስትር የሀገሪቱን ጥቅም ባስከበረ መልኩ እንደሚያስፈጽመው ተስፋ አለኝ ሲሉም ተናግረዋል። ኢትዮጵያ ሁሉንም የኢትዮጵያ ብሔር ብሔረሰቦች እንድትመስል መስራት ይገባል ሲሉ የኦሮሚያ ፕሬዝዳንት አስታወቁ። የኦሮሚያና የአፋር ህዝቦች የህዝብ ለህዝብ መድረክ በአዳማ ከተማ እየተካሄደ ይገኛል። በዚህ መድረክ የኦሮሚያ ምክትል ርዕሰ መስተዳደር አቶ ሽመለስ አብዲሳና የአፋር ክልል ርዕሰ መስተዳደር አቶ አወል አርባን ጨምሮ የሁለቱም ህዝቦች ተወካዮች በተገኙበት ነው መካሄድ ላይ የሚገኘው።
በመድረኩ ላይ ንግግር ያደረጉት የኦሮሚያ ምክትል ርዕሰ መስተዳደር አቶ ሽመልስ መሰለ የህዝብ ለህዝብ መድረኮች ኢትዮጵያን ጠንካራ ለማድረግ ባሻገር ለምስራቅ አፍሪካ ከፍተኛ ጠቀሜታ አለው ብለዋል። ከዚህም ባለፈም ኢትዮጵያ የሁሉንም ፍላጎት መታሟላ እንድትሆን ማድረግ የሁሉም ዜጋ ኃላፊነት ነው መሆኑን ተናግሯል። ምክትል ርዕሰ መስተዳደሩ በታሪክ ውስጥ የነበሩ ስህተቶችን በማረም በሁሉም ህዝቦች መካከል ያለውን ግንኙነት እንዲጠናከር መትጋት እንደሚገባ ተቆመዋል። የኦሮሞና የአፋር ህዝብ አንድ ደም የተሳሰረ ነው ያሉት ምክትል ርዕሰ መስተዳደሩ ያዋሽ ወንዝም የሁለቱ ህዝቦች ደም ነው ብለዋል። ያዋሽ ወንዝ የኦሮሞ ህዝብ ሲከፋው ሲያዝንና ሲደሰት ለአፋር ህዝብ መልእክት ያደርሳል ሲሉም የሁለቱን ህዝቦች አንድነት ገልጸዋል። የአፋር ክልል ርዕሰ መስተዳደር አወል አርባ በበኩላቸው ወደ አዳማ የመጣ ነው ተጋጭቶ ለመታረቅ ታርቆም ለመጋጨት ሳይሆን በቀጣዩ ትውልድ ሰላምና ልማት ላይ በምን መልኩ መጓዝ እንዳለብን ለመመካከር ነው ሲሉ ተደምጧል። በዚህም የተሻለ ሰው ኃይልና ተፈጥሮ ካለው የኦሮሚያ ክልል ጋር በተለይም መነሻና መድረሻውን ኦሮሚያና አፋር ክልል ያደረገውን ያዋሽ ወንዝ በጋራ ለማልማት እንደሚሰሩ ተናግሯል። እንደ ሀገርም ወቅቱ የሚጠይቀውን የአንድነት መንፈስ በማጠናከር ስለ ሁለቱ ክልሎች ብቻ ሳይሆን በሁሉም የኢትዮጵያ አካባቢዎች ሰላም እንዲሰፍን በህብረት መስራት እንደሚያስፈልግ ነው አቶ አወል የገለጹት።